ዶክተር ናትናኤል አለማየው ኮቪድ-19 ወደ ኢትዮጵያ ከገባበት ጊዜ አንስቶ እሱ ከታካሚዎች ተለይቶ ያውቅም። ታዲያ በቆየበት ጊዜ ልብ የሚነካና አሳዛኝ ገጠመኞችን አሳልፏል። ኮቪድ ማእከል ውስጥ አብዛኛው ነገር አስጨናቂ እንግዲህ ከመትለብሹ ልብስ ይጀምራል። ከታካሚው ጋር እንደ ልብ መገናኘት እንደ ልብ ፊት ለፊት መታየት አትችም። የሚኖረው ህክምናውም በራሱ በጣም በርከት ያለ ሰው በጭንቀት ውስጥ በርከት ያለ ሰው ኦክሲጅን መተንፈስ ሳይችል እየተሰቃየ የሚመጣበት ሁኔታ ነውና አብዛኛው ጊዜ የጭንቀት ሰዓት ነው። ብዙ ታካሚዎች ኦክሲጅን አጥተው ለኦክሲጅን ወረፋ ሲጠብቁ ለሜካኒካል ቬንትሌተር ወይ ለመተንፈሻ ማሽን ወረፋ ሲጠብቁ ደሞ ተላምደሽ አብረሽ ሆነሽ ያለን ታካሚ ህይወት ማለፍ ሲኖር በጣም ማየት በጣም ከባድ ነው። ዶ ከነዛ ሁሉ ደሞ ትንሽ ከበድ ብሎ ከአንድ ቤተሰብ በርከት ያለ ሰው ታሞ ሲመጣ ያ ሲሰቃይ እነዛም ሰዎች ደሞ ህይወታቸው ሲያልፍ ማየት በጣም ከባድ ነውና እኔ እንደው በጣም ማንሳት ካለብን የአራት ከአንድ ቤተሰብ ውስጥ አራት ሰዎች ህይወት እዚሁኛ ኮቪድ ማእከል ውስጥ መተው ማለፍ እኔ ከሁሉም በላይ አሳዛኝ ወይ ደግሞ ለመናገር ራሱ ትንሽ የሚከብድ። በሀዋሳ ዩኒቨርሲቲ ሪፈራል ሆስፒታል የሚገኘው የኮቪድ-19 ህክምና ማእከል ኮቪድ-19 ወረርሽኝ ወደ ኢትዮጵያ ከገባበት ጊዜ አንስቶ አገልግሎት እየሰጠ ሲሆን ጽኑ ህሙማንን ጨምሮ በማእከሉ 100 አልጋ ለታካሚዎች አገልግሎት እየሰጠ ይገኛል። በሆስፒታላችን 100 አልጋ የሚይዝ የኮቪድ ህክምና ማእከል ነው ያለን። ከ100 ማእከል ወደ 20 አካባቢው በጽኑ ታመው ገና ውጤታቸው ያልደረሰ ታካሚዎች ተለይተው የሚቀመጡበት ቦታ ነው ያለን። ከ80ው ደግሞ ፖዚቲቭ ውጤታቸው ተረጋግጦ የሚታከሙበት ቦታ ነው ያለው ማለት ነው። ከዛ ውስጥ 6 የመተንፈሻ ማሽኖች አሉ። ሌሎቹ ያው በኦክሲጅን በአፍንጫ የሚሰጥ ኦክሲጅን በማስክ የሚሰጥ ኦክሲጅን ድጋፍ ተደርጎላቸው የሚታከሙ ነው ያለው። የሀዋሳ ዩኒቨርሲቲ የኮቪድ-19 ወረርሽኝ የህክምና ማእከል ለ3 ክልሎች አገልግሎት ይሰጣል። ለሲዳማ ክልል፣ ለደቡብ ክልልና በአቅራቢያ ለሚገኘው ለኦሮሚያ ዞን አገልግሎት እየሰጠ ይገኛል። በተለይ ከአንድ ወር በፊት የማእከል በታካሚዎች በመጨናነቅ የመተንፈሻ ማሽን እጥረት አጋጥሞትም ነበር። የኮቪድ ጽኑ ህሙማን ህክምና ማእከል በእኛ ተቋም ብቻ ነው እየሰጠን ያለ ነው አሁንም። እና እዛ ላይም አብዛኞቹ ታካሚዎች ከተለያየ ቦታዎች እኛ ጋር እየመጡ ነው ያሉት። ባለፉት 1-2 ወራት የኮቪድ አልጋ ኦልሞስት በሙሉ አቅሙ ነው ሰርቪሱን እየሰጠ ያለው። ያም ማለት በጽኑ ታመው እየመጡ ያሉ ታካሚዎች ኢቭን የመተንፈሻ ማሽን እጥረት አጋጥሞ ወረፋ የሚጠብቁ ታካሚዎች ድረስ ሁላ በሆስፒታላችን እየጠበቁ ያሉበት ደረጃ ነው ያለው። ብዙ ሰው ስለ ኮቪድ መተላለፊያ መንገድ ኮቪድ ምን ያረጋል የሚለውን አያቅም ብሎ መገመት በዚህ ሰዓት ከባድ ነው። ነገር ግን የምንፈልገውን የአመለካከት ለውጥ አልመጣም እና ብዙ ሰው እዚህ ከገባ በኋላ ያለውን ችግር ያለውን ስቃይ እንደሚባለው አብዛኛው ነገር ለሚዲያ ግባት ነው ለሰው የሚመስለውና ኦክሲጅን የለም፣ ሜካኒካል ቬንትሌተር ወይ መተንፈሻ ማሽን የለም፣ መድኃኒቶች እጥረት ገጥመውናል ሲባል እንደው ለወሬ ነበር የሚመስለውና አብዛኛው ሰው ይሄን ነገር እውነት ነው ወይ ብሎ እዚህ ሲያዩ ብዙ ሰው የሚያዝንበት ቤተሰብ ምን ነው ድሮ በተጠነቀቅኩ እንደው ያንን ባደረግኩ የሰው ቤተሰብም ህይወት ሲያልፍ እንደው ያኔ እንዲህ ባደረግን ምን አለ ለእናቴ በተጠነቀቅኩ የሚሉ ቤተሰብ ክፍሎች አይተናል። የሀዋሳ ዩኒቨርሲቲ የኮቪድ-19 የህክምና ማእከል ከ50 በላይ ጽኑ ታካሚዎችን ያስተናግዳል። በቀን ከ80 በላይ የመተንፈሻ ማሽንም አገልግሎት ይሰጣል። ከ50 እስከ 40 የሚሆኑ ታካሚዎቻችን በጽኑ የታመሙ ናቸው። ኦክሲጅን በጣም ከፍተኛ ኦክሲጅን ከ10-15 ሊትር በላይ ኦክሲጅን በደቂቃ የሚያስፈልጋቸው ታካሚዎቻችን ናቸው ማለት ነው። ምናልባትም 20-30 የሚሆኑት ናቸው የቅርብ ክትትል አስፈልጓቸው የሚታከሙት። ይህም በተቋማችን እለታዊ የኦክሲጅን ፍጆታችን ከ80-100 ሲሊንደር ነው በቀን የሚፈጀው። ይህም ምን ያክል ኮንሰምፕሽን እንዳለና ምን ያክል በጽኑ የታመሙ እንዳሉ በከዚሁ መረዳት እንችላለን ማለት ነው። ኮቪድ ህክምና አሁን ከጤና ሚኒስቴር በወጣው መመሪያ መሰረት በነፃ ነው የሚሰጠው። ያ ማለት እነዚህን ህክምናዎች እነዚህን ታካሚዎች እያከምን ያለ ነው ለመደበኛ ህክምና ተመድቦልን ባለው በጀት ላይ ነው ማለት ነው። ስለዚህ ያንን ሁሉ ሪሶርስ ወደ ኮቪድ ሞቢላይዝ ስናደርግ
ሌላው መደበኛ ሰርቪሱን ደግሞ በዛው ልክ ጫና እየፈጠረበት ነው ያለው ማለት ነው። አይ ቲንክ እኔ ነገሮችን ቆም ብለን እናስብበት ጊዜ ይመስለኛል። ሁሌም እኛ ቤት እስካልተንኳኳ ድረስ ችግር የለም ማለት እንዳልሆነም ማሰብ ይኖርብናልና ከፍተኛ የሆነ ጥንቃቄ ለራሳችንም ለምንወደውም ሰው እንግዲህ አጠገባችን አለ ለምንለው ቤተሰብ አካላችንም ጭምር ማድረግ አለብን ብዬ አስባለሁ።